أندروميدا ودمك عبر كورتج قد إدقيق أوج بوهلا يهيو التاريخ واللي مان بابي تمرد أوسو كفورة لغو تاوتا منان ببه قال بقال لما استاو سالچلم بدفنو أندروميدا بأدي ساوان ده تولدج زفاين يندان برچنا جج اسل درسبات انكرفتاج أجنوات مكينا استاش كاركر باية سوات تامتوا كزيالم بموتن ده تليج عندان قزان ببه يهنن سسما فيتين بمدافو تشيك أبريان ببو يهن والما دي لنجم الناتي يزاري هولت تامت قدم موتان لج بتقار لأي يالج بتقام مياس جنك السامت دابين ست موت انباكي تامت قلو والكو يسفرات جنسا ووج የናትን ፍቅር የሚለኩት በልጅም ባብዛት መሆኑን አውቃለሁ ደግነቱ ይፈራውት አልደረሰ በቀብሯ ሰዓት ካፌ ያወረደ ፊቴ ረጠበ የፊቴ ርጥበት ከሰማይ ይምጣ ከቅንድቤ እርግጠኛ የሆነ ሰው አልነበረ አሁን ግን ያለ ልማዴ ፊቴን በመዳፎቼ ቀብር ያለቀስኩ ያለቀስኩት አንድሮሜዳ ስለሞተችም አይደለም يا سبات تامت يوتوا باند شرافيان كسيد دمت دم سلسا ماونجي يهنيز افكوت كزيب من نساتي مسلنجل اندروميدا نافقرات نبير فكر يازين كان دان كزيب مايبل تيو تاري كالا سيد كارنو بلو مكبل جن بدعم كبدين يتشبه شبه تاري كوا ماراكيك الي من دالو جانت لاكال تزرقا اندم مايامرم قبين ገድሏን ካንድ አንቀስ ወደ ብዙ ቀዞች ላሳድቀው ተነሳው ሁላችንም በመንወዳቸው ሰዎች ክብደት ልክ እንመዘናለን የመንወዳቸው ሰዎች ታሪክ ባንድ አንቀስ ሲሰፈር ስንሰማ ይህ ስፍር የኛ መሆኑን እንረዳለን ይሄኔ ሆድ ብሶን ፊታችንን በመዳፋችን ቀብረን እናለቅሳለን አንድሮሜዳ ከተቀበረች 3 ሳምንት ሆናት እጣጣለሁ ከትላንት የተሻለ ስካር ፍለጋ ከቡና ቤት ወደ ቡና ቤት ዘላለሁ ትናንት ምሽት ጠጥቼ ሐረግ በለበሰ የግንባጥር ስር በረጅሙ ስሸና በዚህ ድሜ ሐጥር ስር ስትሸና ትንሽ አታፍረም የሚል ከራራ ድምጽ ከጨለማው መሃል ተወረወረብኝ አጥሩ ስር መሽናቴ ጠቀመኝ ከልደት ቀኔ በፊት እድሜን የሚያሳስብ ሰው ላከብኝ አንድ ኢትዮጵያዊ ሊኖርበት በተፈቀደለት አማካኝ እድሜ ክልል ላይ የደረስኩ ይመስለኛል ይህን ያህል ዘመን ኖሬ ይህን ያህል ዘመን ጥሬ ቤቴን ኪሴን ልቤን ስፈትሽ ግን ነበር ከሚለው ቃል በስተቀር ምንም ጥሪት እንደሌለኝ አወቅኩ ነበር የሚለው ቃል የተረፈው ሰው ከተራኪ በቀር ምን መሆን ይችላል ይህ ታሪክ የሚከናወነው በአዲስ አበባ ስለሆነ የመኪና አደጋ ጭብጥ ቢኖርም አይገርምም አዲስ አበባ ውስጥ የመኪና አደጋ ያልታየበት ዘመን ካለ ከሚኒሊክ በፊት የነበረው ጊዜ ነው ምክንያቱም ያን ጊዜ መኪና ወደ ሀገሪቱ ገና አልገባማ ሀያላን ሀገሮች ለአፍሪካ የሚያቀብሉትን የጦር መሳሪያ ቁጥር ይቀንሱ በተለይ ታንክና ታክሲ ባለፈው በመዲናይቱ በተካሄደው የመንግስት ተቃዋሚዎች አመጽ ምክንያት ታክሲዎች 3 ቀን ስራ ቆሙ። አዲስ አበባ 3 ቀን ሙሉ ከትራፊክ አደጋ ተገላገለች። ከለማይ ቡቱቷም ገላይ ተረፈው የሸገር አስፋልት ላይ እንደ ጠጠር የተበታተነ የመስታወት ስብርባሪ እዚያም እዚያም ይታያል። የመንግስት ተቃዋሚዎች በእጃቸው ያገኙትን ሁሉ ወርውረው የአውቶቡስ መስታወት ይሰብራሉ። ሲቪሎች እርስ በርስ ተላትመው የመኪኖቻቸውን መስታወት ያደቃሉ። አዲስ አበባ ውስጥ በሰላምም ሆነ በቀውጢ ቀን የሚያስከብር ስራ ካለ መስታወት ጠጋኝነት መሆን አለበት መቼም ትዝ ይለኛል። አንድሮሜዳ በመኪና ወደ ቤቴ እየሸኘች ነበር። ከኋላውም በሮች ባንዱ ተቀምጫለሁ። ትንሽ ከሄድን በኋላ መኪናዋ ዝግዛግ መወዛወዝ ስትጀምር አንድሮሜዳ በየጮኩ ከጥቂት ሰዓታት በኋላ ሆስፒታል አልጋ ላይ ተገኘው ከሆስፒታል ከወጣው በኋላ እንኳን ይሄ ጥያቄ
እንደዛር ሰፍሮብኝ ነበር። መጪው ጊዜ እንደታከምኩበት ሆስፒታል ግድግዳ አንዳች ማራኪ ምስል ያልተሰቀለበት ሆኖ ታየኝ። የአንድሮሜዳ መኪና ተጠረማምሶ ከቆመበት ቦታ የሚቀጥል የድሜ ጎዳና ልታይሃለኝ። ራሴን እንደምገድል በጣም እርግጠኛ ነበርኩ። ከዚያ በፊት ግን አንድ የመጨረሻ ነገር ማድረግ ነበረብኝ። የአንድሮሜዳን ታሪክ ከአንድ አንቀጽ ወደ ብዙ ገጾች ማስረዘም ነበረብኝ። ለመሆኑ የመተረክ ስጦታ አለኝ? እኔ እንጃ። እርግጠኛ ለመሆን ሞክሬ ማየት ፈለኩ። ባልቆጠርኳቸው የአበሻ ሌሊቶች ውስጥ ሁለት አጫጭር ታሪኮችን ተረኩ። የመጀመሪያውን ማየትና መጋረድ የሚል ርዕስ ሰጠሁት። ቀጣዩን መቅረብና መራቅ ብዬ ሰየምኩት። እኚህን ታሪኮች ለራሴ ሳነባቸው ደስ አሉኝ። እንዲህ ያለ ያተራረክ መልአክ አለኝ፣ የአንድሮሜዳን ታሪክ መጻፍ እችላለሁ አልኩ። ጽፌ ስጨርስ ምን ይቀረኛል? ራሴን ማጥፋት። በመተረክ ችሎታዬ መተማመን ስጀምር ራሴን ለማጥፋት ያለኝን ድፍረት ተጠራጠርኩት። ምን ነካኝ? ከመኪና አደጋ ከተረፍኩ በኋላ የድሮ አይደለሁም። ከሆስፒታል አልጋ ላይ የተነሳሁት እንደ ሄርሞፍሮዳይት ሆኜ ነው። ከፊል ገላ የንጉስ ሻሪያር ነው፣ ከፊሉ ሻራዛድ። ለማንኛውም አሁን ስለ አንድሮሜዳ ልተርክ። አንድ ቀን እሷ በደረቷ ፍራሽ ላይ ተኝታ፣ እኔ ከፊት ለፊቷ እግሮቼን ፒራሚድኛ አመሳቅዬ አጠገቧ ተቀምጬ ስለ ዘፈን እናወራለን። የኛ ሰው መስማት እንጂ ማዳመጥ ገና አልጀመረም። ለዚህ ነው ዘፈን ማጣጣም ያቃተው አለችኝ። የኛ ሰው ያለችው የዘፈን ክር መግዛት የሚችለውን የአዲስ አበባ ነዋሪ ነው። እስከዚህ ድረስ በራሷ እንድትመካ ያደረጋት አባቷ ይመስለኛል። በልጅነቷ ስታንጎራጉር ሰማትና በምድር ላይ እንዳንቺ ያለ ያማረ ድምፅ ተሰምቶ አይታወቅም አላት። በምድር ላይ ያሉትን ድምፆች ሁሉ ሰምቶ የሚያውቅ ይመስል በአባቷ ትምክት ምክንያት አማልክት ተቆጡ መሰል ተከታታይ ቅጣት ላኩባት። በሁለት ዓመታት ውስጥ ሁለት አልበሞችን አከታትላ አሳተማለች፣ ግን አንዱን በወቅ ሳይደመጥላት ቀረ። ተስፋ አልቆረጠችም፣ ቀኗን ጠበቀች። አባቴ ጉረኛ አልነበረም አለችኝ በሌላ ቀን፣ ግን ደግሞ ትሁትም አይደለም። ስለዚህ ይመስለኛል በጣም የምወደው አንገቴን እንዳልደፋ ያስተማረኝ እሱ ነው። ሰው እጅግ ትሁት የሚሆነው በሬ የሚያቀረቅረው ሊወጋ ሲያስብ ነው ይል ነበር። የትህትናም ሆነ የጉራ ዓላማ አንድ እንደሚመስለኝ ነገርኳት። የሁለቱም ዓላማ የበላይነት ነው። ልዩነቱ ጉረኛው የበላይነቱን ተንጠራርቶ ይሸመጥጣታል፣ ትሁቱ አጎንብሶ ይለቅማታል። የተገናኘነው እሷ ሶስተኛ አልበሟን ለመስራት በዝግጅት ላይ እያለች እኔ በአዲስ አበባ አመፅ ምክንያት የጋዜጠኝነት ስራዬን ስላጣው ምንም ይሁን ምን ስራ በምፈልግበት ወቅት ነው። ግጥም የጀመርኩት በልጅነቴ ነው። በልጅነቴ ከቁርባን መልስ እስከ አፍንጫዬ ተከናንቤ ወደ ቤቴ ስንደረደር የወዲያ ማዶ ሰፈር ልጆች ድንገት እንደ ጉም ከበቡኝ። ከቁርባን የተረፈ መክፈል ሲጠይቁኝ ነው ብዬ ሳስብ እንካ ሰላንቲያ ካልገጠምን አሉኝ። እንካ ሰላንቲያ አለኝ። ቤት የሚመታ ስድብ እንደ አቡነ ዘበሰማያት በቃሉ ሲያጠና የሚውል ድምፁ ሰላላለች። ጭጭ ብዬ ልቀር ፈልጌ ነበር፣ ግን በእኔ መሰደብ ለመጽናናት የጎመዡ ጓደኞቹ ጭጭ ብል ሲጦም የዋለ ሆዴ ላይ እንደሚረግጡኝ ስላወቅ በምንቲያ አልኩ። በአንበጣ ምን አለ ባንበጣ ካልኩ በኋላ በጣ የሚጠናቀቅ ስድብ ምን ሊሆን እንደሚችል በሀሳቤ ስመረምር ቆማጣ፣ አይናውጣ፣ ፈጣጣ የሚሉ ስለመጡልኝ ለእነዚህ ስድቦች ጫንቃዬን አሰናድቼ ስጠብቅ ድምፁ ሰላላው ልጅ ያልጠበቅኩትን አወረደው። እናት ግን ግራሬ ልጠጣ ነው ያለኝ። መጋኛ እንደመታው ሰው ሁለመናዬ ተዟዟረ። ውጫጭ ጓደኞቹ እንደ ደጋን እየተቀለበሱ ሳቁብኝ። እቤቴ ገብቼ እናቴ የነገረችኝን የሰማዕቱ እስጢፋኖስን ታሪክ በማሰብ ልጽናና ሞከርኩ። ግን አይሁድ በሰማዕቱ ላይ ካዘነቡት ኮረት ይልቅ የዚያ ማዶ ሰፈር ልጆች ስድብ የሚያም ሆኖ አገኘሁት።
يسامحون قدرت تجيبه مي متى سدرب ساسلا سلادرك أنا جاكلاي بدري لما ملز وده ودي ما دوس أفرهدك من فلقناه على دمس وصل على ولج كقدر يجكر بيسي جوت بعينه إن كازل أنت على قد ما نو ألكوت قدر يجوب بيجي متج أشامور زرع كل تمبرك كوبة تنستاو يقول بتعشون عبارة رقف جمر إن كازل أنت يا ألكو يفكر بمي مثل لب ملونت بمن تيا على دمس وصل على ولج بتعسا من على بتعسا النات ولدت شف يال قربسا عبات دس بلوت انت اتبلو فسا يجد ام تزات ام دالين بتشاس هيهون يتسات وين هيال النات يوكو تيانينو دمس اسال على ولج في توزات مسله قويتو عمد مسله قادن يوچون دوترو بمساك فانتا اگريز كيزل عباراروي جنا بلجنتو باقت امكنات مكراي درسبت يمجم مريتو بعيني سالونك ارالو